አብሮ ካለም ጋር የዘመነ የኮሙኒኬሽን ቴክኖሎጂ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የፍኖተ ኢንፎርሜሽን ኮሙኒኬሽን ቴክኖሎጂያችን መሰናዶ ተጀምሯል። ለ20 ደቂቃክንም ወደ እናንተ የተለያዩ ዝግጅቶችን ይዘን ቀርባለን። ቀዳሚ አድርገን ወደ እናንተ የምናደርሰው ደግሞ የሳምንቱን የቴሌኮም መረጃ ነው። መረጃዎችን ባልደረባችን ተስፋዬ ዘውዴ ያቀርብልናል። ከብራሽ ተመልካቾቻችን እንደምን ሰነበታችሁ? ሳምንታዊውን የኢትዮ ቴሌኮም መረጃዎች እንደሚከተለው አቀርብላችኋለሁ። ኢትዮ ቴሌኮም ለሁለተኛ ጊዜ የግሎባል ትሬድ ሊደርስ ክለብ ተሸላሚ ሆነ። የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዷለም አድማሴ ግንቦት 1 ቀን 2008 ዓ.ም በፈረንሳይ ፓሪስ በተዘጋጀ ፕሮግራም ላይ ሽልማቱን ተቀብለዋል። ሽልማቱ የተገኘው በመላው ዓለም ካሉ 95 አባል ሀገራት የተውጣጡ 7500 የክለቡ አባላት በሰጡት መረጃና ድምጽ አማካይነት ነው። መሰረቱን በስፔን ማድሪድ ያደረገው የግሎባል ትሬድ ሊደር ክለብ ከ95 የዓለም ሀገራት በተውጣጡ ግንባር ቀደም ካምፓኒዎች የተቋቋመ ዓለም አቀፋዊ ተቋም ነው። የዘንድሮው የሽልማት ፕሮግራም ዓለም አቀፍ ልህቀትና ጥራትን የድርጅታቸው መመሪያ ያደረጉ ካምፓኒዎች ላስመዘገቧቸው ውጤቶች እውቅና የሰጠ ነው። በዓለም ዙሪያ በሚገኙ ካምፓኒዎች መካከል ያለውን የንግድ ትስስር ለማጠናከርና ለማበረታታት የታሰበ መሆኑን ተጠቁሟል። ኢትዮ ቴሌኮም ባለፈው የፈረንጆች ዓመት የ2015 የግሎባል ትሬድ ሊደር ክለብ አሸናፊ በመሆን መሸለሙም የሚታወስ ነው። የተከበራችሁ ተመልካቾቻችን፣ ወደሚቀጥለው መረጃችን ስንሻገር ደግሞ ኢትዮጵያና ቻይና ከቻይና ወደ ኢትዮጵያ የፋይበር መስመር ዝርጋታ ለማከናወን የሚያስችል የመግባቢያ ስምምነት ተፈራረሙ። ስምምነቱን በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤልና የቻይናው የኢንፎርሜሽን ቴክኖሎጂና ኢንዱስትሪ ሚኒስቴር ምክትል ሚኒስትር ልዩ ሊሁዋ ፈርመዋል። የፋይበር ዝርጋታ ወደ አፍሪካ ሲመጣ በጅቡቲ በኩል ወደ ኢትዮጵያ የሚገባ ሲሆን ኢትዮጵያን የዚህ የግንኙነት መስመር ዋና ማዕከል በማድረግ ወደ ሌሎች የምስራቅና መካከለኛው አፍሪካ ሀገራት የሚዘረጋም ይሆናል። ስምምነቱ ሀገሪቱ ወደ ዓለም አቀፍ መስመር እየገባች መሆኑን የሚያሳይ ነው ያሉት ዶክተር ደብረጽዮን በሁለቱ ሀገራት መካከል ያለውን ግንኙነት በማጠናከር ረገድም ጉልህ ሚና እንዳለውም አመልክተዋል። ዶክተር ደብረጽዮን አክለውም ፕሮጀክቱ ተግባራዊ ሲደረግ በኢንፎርሜሽን ልውውጡ አማራጭ መንገዶች እንዲኖሩ በማስቻል ሀገሪቱን ተጠቃሚ የሚያደርግ ነው ብለዋል። የቻይናው የኢንፎርሜሽን ቴክኖሎጂና ኢንዱስትሪ ሚኒስቴር ምክትል ሚኒስትር ልዩ ሉሁዋ በበኩላቸው በአይሲቲ ዘርፍ የተደረገው ስምምነት ሁለቱ ሀገራት ያላቸውን አጋርነት የሚያረጋግጥ ነው ብለዋል። የተከበራችሁ ተመልካቾቻችን፣ ለሳምንቱ የያዝናቸው የቴሌኮም መረጃዎቻችን እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር ጥሩ ጊዜ። ተመልካቾቻችን የሳምንቱ መረጃዎች የተከታተላቸውን ይመስሉ ነበር። አሁን ደግሞ በቀጥታ የምናመራው ቴሌኮም በእድገት ጎዳና ወደ ተሰኘው መሰናዳዎችን ይሆናል። የህዝብ ተወካዮች ምክር ቤት የሳይንስ የመገናኛና ቴክኖሎጂ ቋሚ ኮሚቴዎች የመገናኛና ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ሚኒስቴርንና የተጠሪ ተቋማትን የስራ እንቅስቃሴ ይከታተላሉ፣ ይገመግማሉ። ተቋማቱን በአግባቡ መምራት እንዲችሉ ታስቦ የሳይንስ የመገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አባላትና ሌሎች የተለያዩ ቋሚ ኮሚቴዎች የተሳተፉበት የግንዛቤ ማስጨበጫ ስልጠና ከሰሞኑ በሐዋሳ ከተማ ተሰጥቷል። ስልጠናውን የመገናኛና ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ሚኒስቴር፣ ኢትዮ ቴሌኮምና የኢትዮጵያ ፖስታ አገልግሎት ድርጅት በጋራ አዘጋጅተውታል። የስልጠናው ዋና ዓላማ በሚኒስቴር መስሪያ ቤቱና በተጠሪ ተቋማቱ ስትራቴጂያዊ ቅዶች መሰረት ምን አይነት ተግባራት እየተከናወኑ እንዳሉ ግንዛቤ ለማስጨበጥ እንደሆነ የመገናኛና ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ወይዘሮ ኤፍራህ አሊ በመክፈቻ ንግግራቸው ገልጸዋል። በፕሮግራሙ ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዷለም አድማሴና ሌሎች የስራ ኃላፊዎች፣ በኢትዮጵያ ፖስታ አገልግሎት ድርጅት የዋና ስራ አስፈጻሚ ተወካይና የደብዳቤ አሰራር የስራ ሂደት ኃላፊ አቶ በዛባ አስፋው እንዲሁም የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ዳይሬክተሮች
ከተቋማቸው ተግባርና ኃላፊነት አንጻር በመጀመሪያው የእድገትና ትራንስፎርሜሽን እቅድ አፈጻጸም እንዲሁም በሁለተኛው እድገትና ትራንስፎርሜሽን እቅድ የትኩረት አቅጣጫዎች ዙሪያ ገለጻዎችን አቅርበው ውይይት ተደርጎባቸዋል። ገለጻው መሰረት በማድረግም ተሳታፊዎቹ አስተያየትና ጥያቄያቸውን አቅርበው በሚመለከታቸው ኃላፊዎች ምላሽ ተሰጥቶባቸዋል። gov.et የሚባለውን አልቋል ካሁን በኋላ እናስተናግዳችሁ። gov.com ነው ሞሮፍ መሳቢቶች ልትገለገሉበት የምትችሉት የሚል ከኢትዮ ቴሌኮም ቅርብ ጊዜ ደረሰ ተሰምቻለሁ። .com እና .et መካከል ያለው ምንድነው? እዚህ የ.et ጉዳይ የመጨረሻው .et አድሚኒስተር የሚሆነው በኢትዮጵያና በኢትዮጵያ ብቻ ነው። ለምሳሌ .com ከኛ ውጪ ነው ወይም ደግሞ .com ከሆነ መጨረሻ ላይ .com .et ይሆናል። እና .et ሲሆን ነው እኛ ማኔጅ የምናደርገው። አብዛኛው ይሄ ገጠር ሹባልባ ስልክ የሚባል በቃ ማት ገንዘቦች ወጥቷል። ግን አብዛኛው ቦታ ላይ አገልግሎት አይሰጥም። ተጠቅልለው ወይ ቢሮ ቁጭ ብለዋል ወይ የሆነ ቦታና። ስለዚህ እነዚህንም ተከታትሎ ከማድረግ አኳያ ብንሄድ አሁን እኛ ሪፖርት ከምናደርገው በላይ ልንሄድ እንችል ነበር። ተጠቃሚነታችን ገንዘቡ ወጥቷል፣ ግን ከተጠቃሚነት አኳያ እሱም ጋር ችግር አለና እንዴት ድጋፍ ሊደረግ እንደሚገባ ቢነሳ ጥሩ ነው። የፊክስድ ላይን ጋር ተያይዞና የዋየርለስ ጋር በተያያዘ ያሉትን ክፍተቶችን ከጥገናም ጋር ከሌሎች ጋር ያርገን እናያቸው። የጥገና የተቀመጡ ለረጅም ጊዜያቶች ያለ ማስገዝመዝገብ ችግሮች አሉ። ከትራንስፎርሜሽኑ በፊት ማለት አሁን ያልመጣው ሪሰንትሊ ኑ ያለ ነው። የተለየ ሁኔታ ላይ ነው ያለ ኑ የሚለውን ነገር ማሳመን ገና ይጠበቅብናል። ሪሰንት ባለው ግን አሁን መከራከር ይችላል። 90-80% በዛ ፔስ እየሄደ ስለሆነ ማለት ነው። የመንግስት ተቋማት በተጨባጭ ይህንን ሰርቪስ ከመጠቀም አንጻር ያሉበት ሁኔታ ላይ ምን ይመስላል? ወረዳ ቤት ላይ የተነሳው ያው በመንግስት ብዙ መስሪያ ቤቶች ይጠቀማሉ፣ ግን ኤክስፔክት የምናደርገውን ያህል ጥቅም ላይ አላሉም። ቪዲዮ ኮንፈረንሲንግ በጣም ፌመስ የሆነው አገልግሎቱ ነው ብዙዎቹ የሚጠቀሙበት። የተወሰኑ መስሪያ ቤቶች እንደ ፕራይም ሚኒስትር ኦፊስ፣ ሚኒስትሪ ኦፍ ዲፌንስ፣ የክልል መስተዳድሮች፣ አሁን ደግሞ ሚኒስትሪ ኦፍ ሄልዝ ከዚህ ከሄልዝ ኤዱኬሽን በተያያዘ በብዛት የሚጠቀሙበት ነው። ግን አንዳንድ መስሪያ ቤቶች አሁንም ብዙ የማይጠቀሙ መስሪያ ቤቶች አሉ። እንግዲህ ቅድም እንደተባለው አንዱም እንደዚህ አይነት የአዌርነስ ፕሮግራሞች ሌሎች እንዲጠቀሙ በእናንተ በኩል ፑሽ እንዲደረግ። ውጫዊ ድጋፍ የሚያሻቸው ጉዳዮች ብላችሁ ያነሳችኋቸው ጉዳዮች አሉ። ስለዚህ እናንተ በዚህ ልክ መንቀሳቀስ ከቻላችሁ፣ በእርግጥ እየቻላችሁ ነው። ድጋፍ በሚያስፈልጉ ጉዳዮች ግን በየቋሚ ኮሚቴዎቻችንም በህዝብ ተመራጭነታችንም ድጋፍ ልናደርግላችሁ በሚገቡ ጉዳዮች ላይ አቅም በፈቀደ መጠን መደጋገፍ የምንችልበት ሁኔታ ይኖራል ብዬ እገምታለሁ። ለዚህም በእኛ በኩል ዝግጅት አለ። በመላ ሀገሪቱ ፕላዝማዎች አሉ፣ ኮኔክትድ ናቸው፣ ግን ፋንክሽናል አይደሉም። ችግራቸው ምንድን ነው? አንዳንዶቹ የአይቲ ፓርቲ ነው ይላሉ፣ ሌላው ደግሞ የትምህርት ሚኒስቴር ፓርቲ ይላሉ። ለመሰረተ ልማቱ የወጣውን ገንዘብ ያክል አገልግሎት እየሰጡ አይደሉም። ብዙ የማይሰሩ ወይም በዚህ በፕላዝማ የሚተላለፈውን የማያገኙ ትምህርት ቤቶች አሉ። እነሱ ግን በዚህ ዓመት ብዙዎቹ እንዲያገኙ የተበላሹትንም ለመጠገን ብዙ ጥረት ተደርጓል። በትምህርት ሚኒስቴርም በሚኒስቴር መስሪያ ቤቱም በኢትዮ ቴሌኮም የየራሳችን ድርሻ አለን። ኢትዮ ቴሌኮም በዋናነት ከሳተላይት ጋር ያለውንና በትምህርት ቤቶች አካባቢ ኢንፍራስትራክቸሩ ማድረስ ነው። ሌላው ትምህርት ቤት ፒምስስ ትምህርት ቤት ግቢ ውስጥ ያሉትን ደግሞ በትምህርት ቢሮዎች አማካኝነት የሚካሄድ ነው። እኛ የማስተባበሩን ስራ ነው የምንሰራው እና የሶስት አካላቶች በጥምረት የምንሰራው ስራ ነው። ኃይል መቆራረጥ ጋር ትክክል ነው፣ በጀነሬተር በምን መሸፈን አለብን የሚለው አለ። ሌላው ግን ከዚህ ውጭ
ብክለትንም ብክነትን ለመቀነስ የሚያስችሉ ዘመኑ የወለዳቸው ከዚህ ሻል ያሉ ቴክኖሎጂዎች የሉ? መብራት ኃይል ላይ ብቻ ጥገኛ ሆነን መስራት እንደሌለብን አስበን በአሁኑ ሰዓት ላይ የሚጠቀመው ኮመርሻል ፓወሩን ከመብራት ኃይል አገልግሎት ይጠቀማል። ዲዝል ጀነሬተር አለው። አዲስ አበባ ብትመጡ 80% ከኮመርሻል ፓወሩ ውጭ ሌላ ኃይል እንጠቀማለን። ሶላርም እንጠቀማለን፣ ባትሪም እንጠቀማለን። ስለዚህ ከዛ አንጻር ነው አንዳንድ ወረዳዎች ብትሄዱ መብራትም ሳይኖር እኛ አገልግሎት አለ። የመገናኛና ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ማሳደግ ማለት አጠቃላይ የሀገርን ትራንስፎርሜሽን ማሳካት እንደሆነ የገለጹት የምክር ቤቱ አባልና የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ አማኑኤል አብርሃም ዘርፉን በማሳደግ ባለም አቀፍ ደረጃ ተወዳዳሪነትን መፍጠር አለብን ብለዋል። በጣም ጥሩ ምርታ የሚባል ለውጥ ነው የተመዘገበው። ነገር ግን ሁሉ ጊዜ ደግሞ በምናይበት ጊዜ የመጣነውን ካለፈው ጋር እያነጻጸርን ሳይሆን ዓለም ከደረሰበት ጋር ብቻ እያወዳደርን ራሳችንን የደረስንበትም ሳይሆን መድረስ የሚገባንን እያለንን ጉድለቶቻችንና ጥረቶቻችን በየደረጃው እየፈታን የምንረባረብ ከሆነ በዓለም አቀፍ ደረጃ ተወዳዳሪነታችንና ተጠቃሚነታችን ይበልጥ እየጎለበት እንዲሄድ ማድረግ የሚቻል ነው የሚሆነው። በምክትል ጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስቴር ሚኒስትር ዶክተር ደብረጽዮን ገብረ ሚካኤል በስልጠናው ማጠቃለያ መልእክት አስተላልፈዋል። ዶክተር ደብረጽዮን በመልእክታቸው ምክር ቤቱ ከሚኒስቴር መስሪያ ቤቱና ከተጠሪ ተቋማቱ ጋር በቅርብ ሲሰራ እንደነበረ አውስተው በየሩብ ዓመቱ በሚደረግ ግምገማ ብቻ በእውቀት የተመሰረተ የድጋፍና ክትትል ቁጥጥር ስራ መስራት ከባድ በመሆኑ ስልጠናው መስጠት እንዳስፈለገ ተናግረዋል። መድረኩ በእውቀት የተመሰረተ ክትትልና ድጋፍ እንዲሰጡ ግንዛቤ እንደፈጠረላቸው በተወካዮች ምክር ቤት የሳይንስ መገናኛና ቴክኖሎጂ ቋሚ ኮሚቴ ሰብሳቢ አቶ ጌታቸው መለሰና የቋሚ ኮሚቴው አባል ወይዘሮ ገነት ጦንኬ ይናገራሉ። ያንዳንዱ ቋሚ ኮሚቴ የሚመለከታቸውን መስሪያ ቤቶች ለይቶ ድጋፍ የማድረግ የመከታተል እንዴት እየተጠቀሙባቸው እንደሆነ የመደገፍ ስራ መስራት እንዳለባቸው ነው ያየነው የተረዳነውም። ዛሬም ያንዳንዱ ቋሚ ኮሚቴ የሚወሰደው ይህንን ነው። እንዲህ አይነት መድረክ መፈጠሩ በሪፖርት ከምንገናኘው ወይንም በአካል ጠርተን ሪፖርት እንዲያቀርቡ አድርገን ከምንገመግመው በተጨማሪ ከየት ወዴት እየመጡ እንደሆኑ መነሻቸው እንደነበረ አሁን በምን ደረጃ ላይ እንደሚገኙና ወዴት ደረጃ ላይ መድረስ እንደሚገባቸው ሰፊ ግንዛቤ ወሰድንበት ነው። እኛም ደግሞ ተለጥጠን መደገፍ የምንችልበትን ግንዛቤ ነው ያገኘ ነው በዚህኛው ስልጠና ማለት ነው። በጣም ትልቅ መድረክና የፈለግነውን ያሳካንበት ሁኔታ ነበረ ማለት እንችላለን። ተቋማትና ሚኒስትሩ መስሪያ ቤቱ ጋር ያሉት ግንኙነቶች እጅግ በጣም ውጤታማ ናቸው የሚባሉት ናቸው። ግን ምናልባት መሻሻል ያለባቸው ነገሮችም ያው እንደ ግብአት የተወሰዱበት ሁኔታዎች ናቸው ያሉት። የህዝብ ተወካዮች የሳይንስ የመገናኛና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አባላት በቀጣይ ይህንን የግንዛቤ ማስጨበጫ ስልጠና መሰረት በማድረግ በእውቀት የተመሰረተ ክትትል ድጋፍና ግምገማ ያደርጋሉ ተብሎ ይጠበቃል።